ቆንጆ ነው። ጸጉራችሁን ለማሳደግ ይጠቅማችኋል ማለት ነው። በጣም ጥሩ ነው። እኔ ተመችቶኛል በጣም ማለት ነው። ቅልቅሌን እያሳከከኝ ነው። ይህንን ይመስላል። እኔ ውስጥ ገብቼ በደንብ እቀባዋለሁኝ። ለአሁን ዛሬ እንደ ሁል ጊዜው በጣም ቆንጆ ጸጉራችሁን ለሚነቃቀል እና ለሚሰባበር ልጆች የሚሆን እንደዚሁ ደግሞ ጸጉር የሚያሳድግ እና ጸጉር የሚያለሰልስ የቤት ውስጥ ቅባት ነው ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዲስና በጣም በጥሩ ቪዲዮ ተመልሼ ያለሁኝ። የዛሬ ቪዲዮዬ ጸጉራችሁ የሚነቃቀልና ጸጉራችሁ የሚሰባበር እንደዚሁ ደግሞ ጸጉራችሁ ወዛምና ቆንጆ ጸጉር በአጠቃላይ እንዲኖራችሁ ለምትፈልጉ ልጆች የሚሆን በጣም ቆንጆ ቪዲዮ ልሰራ ነው ማለት ነው። የሚያስፈልገኝ ነገር እዚህ ጋር አንድ ፍሬ ነጭ ሽንኩርት ነው። ነጭ ሽንኩርት ከግንባራችሁ ለሚሸሽ እንደዚሁም ደግሞ ጸጉራችሁ ለሚነቃቀል በጣም ጥሩ ስለሆነ አንድ ፍሬ ነጭ ሽንኩርት። ቅባቱ በዛ የምታደርጉት ከሆነ ነጭ ሽንኩርቱን ሁለትም ፍሬ ሶስትም ፍሬ ማድረግ ትችላላችሁ። በጣም ቆንጆ ቆንጆ ለስላሳ ጸጉር እንዲኖራችሁ ይሄንን ውህድ ከኔ ጋር እንድትሞክሩት እላለሁኝ። አንድ ፍሬ ነጭ ሽንኩርቴን እንደዚህ ጎረድ ጎረድ አድርጌ ያው እቺ እቃ የጸጉሬ መሰሪያ እቃ ናትና፣ ከዛ እዚህ ጋር የሚያስፈልገኝ ይህንን ወረ አጋር ብዙ ጊዜ ሰርቸዋለሁ። በጣም ብዙ ጸጉር ለማሳደግ እንደዚሁ ደግሞ ጸጉራችሁ ወዛምና ቆንጆ ጸጉር እንዲኖራችሁ ከሚያደርገው ነገር ይሄኛው ወረ አጋር ይሉታል። እዚህ አገር ላይ እንደውም ዶሮ ሲሰራ ምናምን እንትን ይላል፣ በጣም ሽታው አሪፍ ነው ይባላል እና ይጨመራል። ታውቁታላችሁ ብዬ ተስፋ አደርጋለሁኝ። የኛ ኢትዮጵያውያኖች በብዛት አናቀውም፣ ለጸጉር ግን በጣም ብዙ ጥቅም እንዳለውና ጸጉር እንደሚያሳድግ ነው። ከፈለጋችሁ ይሄንን መፍጨትም ትችላላችሁ፣ ካልፈለጋችሁ ደግሞ እንደኔ እንደዚሁም ደግሞ ቀንጠስ ቀንጠስ አድርጋችሁት መስራት ትችላላችሁ ማለት ነው። ውድ ቤተሰቦቼ ጸጉራችን እኛ ከተንከባከብ ነው እኛ ከያዝ ነው ባያድጉ እንኳን የሚያምርና ወዛም ጸጉር እንዲኖረን ያደርጋል። ቤት ውስጥ የምንሰራቸው አብዛኛዎቹ ውህዶች ጸጉራችን እንዳይሰባበር፣ እንዳይነቃቀል እንደዚሁ ደግሞ ብዛት እንዲኖረው ያደርጋል እና ወረ አጋር አንድ አራት አምስት ፍሬ ነው የጨመርኩት፣ ከዛ በላይ አልፈልግም። ከዛ እዚህ ጋር ደግሞ ቁርንፍድ። ዋው! እኔ ቁርንፍድ ለጸጉሬ በጣም ተመችቶኛል። እውነቴ ነው የምላችሁ፣ በጣም ጸጉሬ ብዛት እንዲኖር አድርጓል እና እንደ ቁርንፍድ የተመቸኝ ነገር የለም። ብዙ ጊዜ አይታችሁ ከሆነ ቁርንፍድን በብዛት እጠቀመዋለሁኝ እና ግን ደግሞ አላበዛም። እኔ ቁርንፍድ ስሰራ አያችሁት አይደል? እዚህ ጋር በጣም እንትን ናቸው፣ ቢያንስ አንድ 20 ወይም ደግሞ 15 ፍሬ የሚሆን ቁርንፍድ ነው። ይህንንም ከፈለጋችሁ መፍጨት ትችላላችሁ፣ ግን ደግሞ ግዴታ አይደለም፣ እንደዚሁ መሰራትም ይችላል ማለት ነው። እዚሁ ጨምራለሁኝ። ከዛ በኋላ ቡና የተፈላ ቡናም ይሆናል፣ እንደዚሁም ደግሞ የተፈጨ ቡናም ይሆናል ማለት ነው። ቡና አፍልታችሁት አጥልላችሁትም መጠቀም ትችላላችሁ። ቡና ጸጉራችን ስትሬት እንዳይዘን፣ ጸጉራችን እንዲያለሰልስልን ወይም ደግሞ ይሄ የነጭ ሽንኩርትንም ሽታ እንዲያጠፋልን። በብዛት አይታችሁ ከሆነ ቡና አብዛኛውን ጊዜ ሰዎች ለጸጉራቸው ይጠቀሙታል እና እኔም አንድ ማንኪያ ቡና እዚህ ውስጥ ጨምራለሁኝ። ከዛ በላይ ማብዛት አልፈልግም። ከዛ ይሄ ዘይት የእንትን ዘይት ነው፣ ወይራ ዘይት እና ግማሽ የወይራ ዘይት። ወይራ ዘይት ማለት የኦሊቭ ኦይል ማለት ነው። ከዛ ደግሞ ይሄ የምግብም ዘይት አለበት፣ ይሄ የአትክልት ዘይት ማለት ነው። የአትክልት ዘይት አንዳንዴ እኔ እጠቀመዋለሁኝ። አንድ ሴትዮዋ ነግራኝ እዚህ አገር ላይ አሪፍ ነው ለጸጉሮች ተጠቀሚ ምናምን ብላኝ እጠቀመዋለሁኝ አንዳንዴ ማለት ነው። ሁለቱም ቀላቅያቸው ነው። ከዛ ጋዜ ላይ አንተከትከዋለሁ።
ቲማንከ አጭር ስለሆነ ጀል እንዳያቃጥለኝ አውጣውና እናንተ እዚህ ውስጥ ተፈልጋችሁ ለምሳሌ እኔ ዛሬ ነው የምታጠበው ጾግዴን ማለት ነው ይሄ የሚቆይ ነገር ምናምን አይደለም ለዛሬ ብቻ ነው በጣም ከወፈረባችሁ እኔ ያደረኩት ይሄ ሁለተኛ ጊዜ ነው በነገራችን ላይ ይሄንን ውህድ ስሰራው ማለት ነው ከዛ ምንድነው ማደርገው ትንሽዬ ውሃ ጨምራለሁ እዚህ ውስጥ እኔ ወፍራም ነገር ለጾግዴ ስለማይመቸኝ ውሃ እጨምርበታለሁ ይሄን ያክል ማለት ነው ከዛ አንድ ላይ በደንብ አንተከትከዋለሁ አያችሁት አይደል አሁን አቀጠንኩት ዘይትም አለው ውሃም አለው ይሄ ማለት ዛሬ ብቻ ነው እኔ ተጠቅሜው የምታጠበው ከዛ በኋላ ጾግሬ ላይ በጣም ብዙ ለውጥ አግኝቼበታለሁ ይኸውላችሁ እኔ ወፍራም ነገር ይሄ አቮካዶ ሙዝ እንደዚህ አንዳንድ ወፍራም ነገሮች አንዳንድ ጊዜ አይመቹኝም ራሴን ያሳመሙኛል ለምን እንደሆነ አላቅም ስጠይቅ ግን ለቆዳችን ወፍራም ዘይት ለምሳሌ ኦሊቭ ኦይል አሁን በጣም ወፍራም ዘይት ነውና እነዚህ ነገሮች የማይመቻቹ ከሆነ ነገር ጋር ቀላቅላችሁ ብትቀቧቸው ጥሩ ነው ብዬ አስባለሁ እኔ እንደዚህ ቡና እነዚህ ያያችሁትን ውህድ ነው ይሄንን ውህድ ይውላችሁ እኔ ብዙ ጊዜ አብዛኛውን ጊዜ ቤት ውስጥ የምከታተላቸው የውጭ ዜጎች አሉ ለምሳሌ እኔ ካሜሮኖች በጣም ነው የምከታተላቸው ከኛ ቆዳ ጋር ከኛ ጸጉር ጋር የሚሄድ ነገር ስለሆነ የሚሰሩት እነሱ የሚሰሩትን ነገር በብዛት እኔ እጠቅመኛለና ከእነሱ እያየሁኝ ቤት ውስጥ እንደዚህ ሰራና እጠቀማለሁ ማለት ነው ቡና የነጭ ሽንኩርቱን እንትን ያጠፋዋል የነጭ ሽንኩርቱን ሽታ ያጠፋዋል አንዳንድ ነገር ሁለተኛ ነገር ደግሞ ጾግራችንም ለስላሳ ይሆናል ማለት ነው በዚህ አጋጣሚ አንድ ነገር ልንገራችሁ ሽንኩርት ውሃው ተቀብታችሁ ከሆነ በቡና ብትለቀለቁት ማለት ነው ሽታውን እንዳለ ያወጣላችሁ እንዳለ ማለት ነው አሁን በጣም ደስ የሚል ሽታ ነው ያለው ይታያችኋል ብዬ ተስፋ አደርጋለሁ ይታያል አይደል ይሄ ስልክ ገና ዛሬ ነው ቪዲዮ የምቀርጽበትና ምናልባት እንደዛኛው ስልክ ጥራት ከሌለው አላቅም አንድ ነገር ልንገራችሁ ዩቲዩብ ለመጀመር ፍላጎት ካላችሁ ጀምሩ ግዴታ ካሜራ ያስፈልጋችሁም ግዴታ ወኔና እንትን ነው የሚያስፈልገውና ስልክ ካሜራ ምናምን ብዙዎች እኮ ዛሬ 1 ሚሊዮን ምናምን ተከታይ ያላችሁ በካሜራ ሰርተው ሳይሆን እንደዚህ በስልካቸው ሰርተው ነውና የዩቲዩብ ወይም ደግሞ ሶሻል ሚዲያ ላይ ገንዘብ ሰራበታለሁ ግዜን አላባክንም ብላችሁ የምታስቡ ሰዎች ካላችሁ እንደዚሁ በስልካችሁ ቀርጻችሁ ቪዲዮ ገበያ ላይ ማዋልና ከዛ በኋላ መጠቀም ትችላላችሁ ማለት ነው ውድ ቤተሰቦች አሁን ይሄንን አንድ ስንት ደቂቃ 8 ደቂቃ ዋው ሽታ በጣም ነው ደስ የሚለው የቡናው ሽታ በጣም እንትን ብሎታልና የነጭ ሽንኩርቱ ጋር እንትን በጣም ቆንጆ ሽታ እንዲኖረው አድርጎታል አሁን አንድ 10 ደቂቃ 20 ደቂቃ እንደዚህ ጋዜን ቀንሷለሁኝ በደንብ አንተከትከዋለሁኝ ማለት ነው ከዛ በኋላ ምንድነው ማደርገው ጋዜን አጠፋዋለሁኝ ግን አሁን በደንብ እየተንተከተከለኝ ነው አያችሁ ታዲያ አሁን ይሄ ቅልቀል ነው ውሃና ዘይት ነው ይሄንን ስፕሬ ውስጥ አድርጌ ጾግሬን በደንብ እቀባዋለሁኝ ማለት ነው ጋዜን አጠፋዋለሁ ይበቃዋል እዚህ አጠለዋለሁኝ በማጥለያ እመኑኝ ይሄ ሁለተኛ ጊዜ የሰራሁት ቪዲዮ ነውና እናንተም ሰርታችሁት ደግማችሁ እንደምትሰሩት ሙሉ ተስፋ አለኝ እኔ እናንተ ይሁላችሁ ጾግራችሁ ወፍራም ቅባት ስትቀቡ ምንም አይነት ችግር ከሌለባችሁ ውሃ ባትጨምሩበት አሪፍ ነው ወይም ደግሞ በውሃ ብቻም መስራት ትችላላችሁ ያለ ዘይት ማለት ነው እኔ ወፍራም ቅባት አሁን ላይ እውነት አይመቸኝም ለምን እንደሆነ አላቅም አሁን ይሄንን እዚህ ስፕሬ ውስጥ አደርጋለሁ
ይታያችኋል ብዬ ተስፋ አደርጋለሁኝ። ካሜራ ከፍል አድርገው። እሺ አሁን እንደዚህ ከፍ አድርገውና ካሜራዬን ይህንን እዚህ ውስጥ ገለብጠዋለሁ። ተደፋብኝ፣ ይቅርታ። ከዛ ይህንን እንደዚህ ከድነው እና ይህንን ቆይ ጠርጓል እየተቀባሁኝ ያሳያችኋለሁኝ። ከማር ቤት ልውጣና ማለት ነው። በጣም አሪፍ በጣም ቆንጆ ነው። አያችሁ አይደል? እኔ አሁን በውሃ ያለሰለስኩት ለዚህ ነው። ወፍራም ነው የሚሆነው ቡና ስላለው ማለት ነው። አሁን እየተቀባሁኝ ያሳያችኋለሁ። ምን ይመስላል የሰራሁት የቡና የወር አጋር ምናምን ውህድ ይህንን ስብሬ የተበላሸች እንዲ ረስሪ ይሰራለሁ። ረስሪ ተይ። በትንሹ ሁሉንም ፀጉሬ እንደዚህ አደርገዋለሁኝ። በቃ ስብሬ ተበላሽታለች። ለማንኛውም ትንሽ ትረጫለች። እኛ ጋር ብርድ ነው፣ በላይ ልታጠብ ስለሆነ ነው እንደዚህ። ጃፓኖች ነው ምናምን መስዬ የመጣሁት። ብዙ ማረጫ አለኝ እንትን ተበላሽቷል። በቃ ግን ውስጥ ገብቼ በደንብ እንትን እለዋለሁኝ። በቃ ነገር አደርገውና በቃ ስፕሬ ተበላሽቷል። አይገርም። ውድ ቤተሰቦች ይህንን ይመስላል። ሞክሩት፣ በጣም ቆንጆ ነው። ፀጉራችሁን ለማሳደግ ይጠቅማችኋል ማለት ነው። በጣም ጥሩ ነው። እኔ ተመችቶኛል በጣም ማለት ነው። ቅልቅሌን እያሳከከኝ ነው። ይህንን ይመስላል። እኔ ውስጥ ገብቼ በደንብ እቀባዋለሁኝ። ለአሁኑ ግን በትንሹ ቡና ቡና ነው የሚሸተው፣ ምንም አይነት እንትን የለውም። በጣም አሪፍ ነው። ይህንን ይመስላል። ሞክሩት። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ወዳችኋለሁኝ፣ አከብራችኋለሁኝ። ብርድ ነው ብርድ ነው ብርድ ነው ብርድ ነው። ብርዱ አይጣል ነው። ቻው።